እንደምን ቆያችሁ? ዛሬ ደግሞ የምናየው የጂኤክስ ካምፕ ተማሪዎች እንዴት የጂኤክስ ካምፕ ኢንቫይሮንመንት ወይም ዌብሳይት እና ሪሶርሶችን አክሰስ ማድረግ ይችላሉ በሚል ርዕስ ነው የሚያሳያችሁ። ስለዚህ ወደ ጂኤክስ ካምፕ ስንሄድ ሳይታችን ላይ gxcamp.com ወይንም ቀጥታ .com ሳናስገባም gxcamp directly gxcamp ብነ ጉግል ሰርች ቀጥታ gxcamp ያመጣልናል። ስለዚህ gxcamp home በዚህ ላይ ክሊክ እናደርጋለን። ስለዚህ ቀጥታ gxcamp ሳይታችን እናያለን ማለት ነው። ስለዚህ ይሄ ሳይት ላይ የእናንተ ፈርስት ኔም ላስት ኔም ኢሜል አድሬስ ኮሌክት እንደምናደርግ ማወቅ ያለባችሁ እሱ ነው ፕራይቬሲ ማለት። ስለዚህ ያንን ዳታ ደግሞ ለእናንተ አገልግሎት ብቻ እንደምንጠቀም ነው። ስለዚህ ያንን አክሰፕት ማድረግ ከዛ በኋላ እዚህ ጋር ስንመጣ ኮርሶች ይታዩናል። ስለዚህ መጀመሪያ ስቴፓችን የጂኤክስ ካምፕ ተማሪ ለመሆን ሳይን አፕ ማድረግ ያስፈልገናል። ስለዚህ እዚህ ጋር መተን ሳይን ኢን ላይ ክሊክ ብናደርግ ቀጥታ እዚህ ጋር አካውንት ካለ ሎጊን ማድረግ እንችላለን። ስለዚህ አካውንት ስለሌለን ሬጂስተር የምላለን። እዚህ ሬጂስተር በሚል ሊንክ ክሊክ እናደርግና ከዛ እዚህ ጋር የሚያስፈልጉ ኢንፎርሜሽኖችን እንሞላለን ማለት ነው። እኔ ለምሳሌ የራስን ስም አስገባለሁ። የራስን ስም ለምሳሌ አንዳንድ ሶስት አንድ ሌላ ስላለ በዚህ አስገባውኝ። ኢሜል አድሬስ አስገባለሁ። ኦኬ፣ ኢሜል አድሬስን አስገባው። ከዛ በኋላ ስልክ ቁጥር አስገባለሁ። ስለዚህ ይህ ስልክ ቁጥር የእናንተ የሚጠቀሙት ስልክ ቁጥር ሁልጊዜ ትክክለኛ ስልክ ቁጥር መሆን አለበት። እንደ ኢንስትራክተር ሬጅስተር ካደረጋችሁ ያንን ስልክ ቁጥር እንደገና መጠቀም ስለማችሉ ሌላ ስልክ ቁጥር ማስገባት ኢምፖርታንት ነው። ስለዚህ እኔ የራሴን ስልክ ቁጥር አስገባለሁ። ኦኬ፣ ከዛ ፎን ነምበር አይ ሚን ፓስወርድ አስገባለሁ። ከስልክ ቁጥር በኋላ ፓስወርድ አስገባ። ኦኬ፣ ስለዚህ ይሄን ካስገባው በኋላ ካስተካከልኩ በኋላ እዚህ ጋር ይመጣል ምንድን ነው የምለው። ስለዚህ እዚህ ጋር ሳይን ኢን ስታደርግ እንግዲህ የኛ ፖሊሲውን ያንን አግሪመንት አውቶማቲካል ቼክ ተደርጓል። እዚህ ጋር መተን እኔ ሮባት አይደለሁም ሰው ነኝ የሚለውን ሪካፕቻ እናስገባለን። ከዛ በኋላ ሬጂስተር እንላለን ማለት ነው። ኦኬ፣ ስለዚህ ሬጂስተር ካደረግን በኋላ ኢሜላችን ፓስወርድ ሪሴት በምናደርግበት ጊዜ ቬሪፊኬሽን ኮድ ወደ እናንተ ኢሜላችሁ እንዲሄድ መጀመሪያ ኢሜላችሁን ሬጂስተር አድርገን ቬሪፋይ አድርገን ስለምንቀበል እዚህ ቬሪፋይ አድሬስ በሚል ላይ ቬሪፊኬሽን ይልኳል ማለት ነው። ስለዚህ እዚህ ጋር ሪሰንድ አንበል፣ መጀመሪያ ሄደን ኢሜል ባክስ ቼክ ማድረግ አለብን። ስለዚህ የኔ ኢሜል ባክስ ጋር ሄድኩና እዚህ ጋር እስቲ የተኛው ነው የኔ ኢሜል አለበት። ሶ እዚህ ጋር አይ ቲንክ እዚህ ጋር መጥቼ ጂሜል አካውንት ሎጊን አደርጋለሁ። ሳይኒን የራሴ ኢሜል ኦኬ። ኦኬ፣ ወደ ኢሜል ይወስደኛል። ስለዚህ ኢሜል ጋር ስመጣ ከጂኤክስ ካምፕ ኢሜል ቬሪፊኬሽን በዚህ ሰዓት ተመሳሳይ ሰዓት አሁን ቅርብ ጊዜ የተላከውን አያለው። ስለዚህ እዚህ ጋር መጥቼ እዚህ ቬሪፋይ ኢሜል ሊንኩን እዚህ ጋር ያለውን ሊንክ ክሊክ ሲያደርግ አውቶማቲካሊ ወደ ሳይት ይወስደኛል ማለት ነው። እዚህ ኢንቫይሮንመንት ይወስደኛል። ስለዚህ እኔ ክሬት ያደረኩት የኔ አካውንት አለ። እዚህ ጋር ገብተን ፕሮፋይላችን ማዘጋጀት እንችላለን። ከዛ እዚህ ጋር ስንመጣ እንግዲህ ለእኛ ሪኮማንድ የሚያደርገው ኮርሶች አሉ። ስለዚህ አሁን ለምሳሌ ፓወር ፕላትፎርም ይሄ ፍሪ ኮርስ ነው። ፍሪ ኮርስ ለምሳሌ እንዴት ኢንሮል እናደርጋለን ነው። ስለዚህ ፍሪ ኮርስ ይህንን አክሰስ አደረግን። ከዛ እዚህ ጋር ካልኩሌም ላይ ያለውን ዲቴይሉን የኮርሱን ዲቴይል እዚህ ጋር እናያለን። ከዛ በኋላ እዚህ ጋር መተን ኢንስትራክተር ማን ነው የሚል ነገር ማየት እንችላለን። ከዛ ሪቪው ማየት እንችላለን። ስለዚህ
ከዛ በኋላ እዚህ ጋር ሪቪውን ሁሉ ነገር ካየን በኋላ ኤኒ ኮስቺን ከዚህ በፊት የተጠየቀ ጥያቄ ካለ እዚህ ጋር እናያለን። ስለዚህ ከዛ በኋላ እዚህ ጋር አድ ቱ ካርት እንላለን፣ ሪኮርስ ነው። ስለዚህ ወደ አድ ካርታችን አድ ተደርጓል ሳክሰስፉሊ። ስለዚህ ምን እናደርጋለን? ካርት ላይ እዚህ ካርት ምልክት አለች። እቺ ካርቷን ክሊክ ብናደርግ እዚህ ጋር ያየነው ኮርስ 00 ነው፣ ፍሪ ኮርስ ስለሆነ ባላንሱ። ስለዚህ ቪው ካርት ወይም ቼክ አውት። ቪው ካርት ካደረግን ብዙ ካርት ከዚህ በፊት ካስቀመጥን ከዚህ ሪሙቭ ማድረግ እንችላለን ከካርት አይተሙን። አሁን ግን ይሄ ብቻ ስለሆነ ፕሮሲድ ቱ ቼክ አውት እንላለን። ስለዚህ ይህንን ኢንፎርሜሽን ለምሳሌ ማይ ላስት ኔም ላስገባ፣ አስራት ካምፓኒ ሪኩዌርድ አይደለም፣ አድሬስ አስገባሁኝ። ከዛ ስቴት ሲቲ የሚያስፈልጉ መረጃዎችን እዚህ ጋር ከሞላን በኋላ ይህንን ፕሌስ ኦርደር እንላለን። ከዛ በኋላ ይሄ ኮርስ በእኛ አካውንት ላይ አድ ተደርጓል፣ ግን ፕሮግሬሱ ምንም አልጀመርንም ማለት ነው። ስለዚህ እንዴት አድርገን እንጀምራለን? እዚህ ጋር ፓወር ፕላትፎርም እና ሼር ፖይንት ባይ ዊክሊ ሚቲንግ የሚሉ ላይ ክሊክ እናደርጋለን። ለምሳሌ ይህን ኮርስ ከፈለግን ክሊክ ስናደርግ ወደ ኮርሳችን ይመጣል። ስለዚህ ይሄን ፕላይ ብለን ከዛ እዚህ ጋር ኮርሱን ፕላይ ያደርግልናል። አውቶማቲካሊ ነከስት ፈረስት ነከስት የመጀመሪያውን ፕሪቪየስ ብለን ማየት እንችላለን። ስለዚህ ይሄንን ኮርስ ሲጨርስ ወደ ሁለተኛው ያልፋል፣ ወደ ሶስተኛው አራተኛው እያለፈ ይሄዳል ማለት ነው ኮርሱ። ስለዚህ ይሄን ኮርስ ለሌሎች ሼር ማድረግ ከፈለግን በዚህ ፌስቡክ፣ የፈለግን ሶሻል ኔትወርክ፣ ካልሆነ ደግሞ ሊንኩን ኮፒ አድርገን ለሌሎች ሼር ማድረግ እንችላለን። የኮርሱ ፕሮግሬስ እዚህ ጋር ታያላችሁ። ስለዚህ ምን ያክል ፐርሰንት እንደጨረሳችሁ ቶታል ፐርሰንት፣ ያንን ሲጨርሱ ሰርቲፊኬት ካለ ያንን ሰርቲፊኬት አውቶማቲካሊ ኢርን ታደርጋላችሁ ወይም ታገኛላችሁ ማለት ነው። ስለዚህ ለዚህ ኮርስ ሬቲንግ ደረጃ ለመስጠት ከፈለጋችሁ እዚህ ጋር ሬት እዚህ ጋር መስጠት ትችላላችሁ። ስንት ፐርሰንት እንደሆነ እዚህ ጋር ሬቲንግ ታደርጋላችሁ። ኦኬ ከዛ ፕሪቪየስ ዋ ማለት አውቶማቲካሊ ኔክስት ያደርጋል ባይ ዲፎልት። ስለዚህ አውቶ ኔክስት እንዳያደርግ ከፈለጋችሁ ይሄንን ኦፍ ማድረግ ትችላላችሁ። የእናንተ ፐርሰናላይዝድ ካስተማይዜሽን ነው እሱ። ከዛ አውቶማቲካሊ ኔክስት እያለ ወደሚቀጥለው ሌሰን ያልፋል ማለት ነው። ስለዚህ ወደ ዳሽቦርዳችሁ ለመመለስ ሆም እዚህ ጋር ክሊክ እናደርጋለን። ከዛ እዚህ የእናንተ ፒክቸር አለ፣ እሱ ፒክቸርን አፕዴት መቀየር ትችላላችሁ። ግን ወደ ዳሽቦርድ ከሄድኩ ሶ እዚህ ጋር የራስን ኮርስ ለእኔ ሳጀስት የተደረገው ነው። ስለዚህ ይሄንን ፔይድ ኮርስ ለምሳሌ መግዛት ቢፈልግ ደግሞ እንዴት ነው የሚያደርገው? ይሄንን ኮርስ ለምሳሌ ክሊክ አደርጋለሁ። ከዛ ኮርስ ዲቴይል፣ ኮርስ ኢንስትራክተር፣ ካልኩሌም ምን ይመስላል፣ እያንዳንዱ ቻፕተር ላይ ያለውን ካልኩሌም እዚህ ጋር ይታያቸዋል። የተለያየ ኮርሶች በእያንዳንዱ ቪዲዮ ለሰን ስንት ደቂቃ እንደሆነ እዚህ ጋር እናያለን። ይህን ካየን በኋላ ማን ነው የዚህ አስተማሪ የሚል አስተማሪው ኢንፎርሜሽን እዚህ ጋር እናገኛለን። ከዛ በኋላ ሪቪው ለምሳሌ ኮሜንቶችን እዚህ ጋር ማየት እንችላለን። ኦኬ ከዛ በኋላ አድቱ ካርት ወይም ባይናው ማለት እንችላለን። ወደ ቡክ ማርካችንም ይህንን መጨመር እንችላለን ማለት ነው። ሶ ቡክ ማርክ ከጨመር ወደ ቡክ ማርክ አድርግ። አሁን መግዛት ከፈለግን ባይናው ማለት እንችላለን። ኦኬ ሶ የሼር ፖይንት ኮርስ ለምሳሌ። ከዛ የሚያስፈልግ ከዚህ በፊት የጨመርነው ኢንፎርሜሽን አለ፣ አድሬስ አለ፣ ሁሉ ነገር አለ። ከዛ ኩፖን የተዘጋጀ የተሰጣችሁ ኩፖን ካለ ያንን ኩፖን እዚህ አፕላይ ታደርጋላችሁ። ከዛ በኋላ ቢሊንግ አድሬስ ሌላ ከሆነ መቀየር ትችላላችሁ። ባይ ዲፎልት የመጀመሪያው አድሬስ ነው። ሶ ፕሌስ አን ኦርደር እንላለን። ከዛ ፕሌስ አን ኦርደር ስንል እዚህ ጋር ኦፍላይን ፔይመንት ከከፈላችሁ፣ በኦፍላይን ከከፈላችሁ ብራችሁ በዋሌት ውስጥ ነው የሚቀመጠው ማለት ነው። ስለዚህ የእናንተ ያለው ባላንስ እዚህ ጋር ካለ ያንን ከዛ ፐርቼዝ ፕራይሱን ዲፖዚት ሪዲዩስ ያደርጋል ማለት ነው። ኦኬ ስለዚህ በክሬዲት እና ዴቢት መክፈል ከፈለጋችሁ ደግሞ እዚህ ጋር ስትመጡ የእናንተ ኢሜይል አድሬስ ያስፈልጋል። ከዛ በኋላ የክሬዲት ካርድ ነምበር፣ ከዛ እዚህ ጋር ይር ዴት ፔይ ማለት ነው። ከዛ አውቶማቲካሊ ለኮርሱ ኢንሮል ታደርጋላችሁ ማለት ነው። ኦኬ ስለዚህ ኢንሮል ያደረጋችሁት ኮርስ እንግዲህ በዳሽቦርድ ጋር ስትሄዱት የቱ ጋር ነው የምታገኙት?
እዚህ ጋር ማይ ኮርስስ የሚል አለ። ማይ ኮርስስ ውስጥ ኢንሮል ያደረጋችሁት ኮርስ እዚህ ጋር ታገኛላችሁ። ማይ ኪውዝስ ላይቭ ክላስ ካለ፣ ከዚህ በፊት የወሰዳችሁት ሰርቲፊኬሽን ካለ ያንን ሰርቲፊኬሽን እዚህ ጋር ታያላችሁ። የገዛችሁትን የፐርቼዝ ሂስትሪ እዚህ ጋር ነው። የተለያየ አካውንት ሴቲንግ እና ዲፖዚት አድርጋችሁ ካስቀመጣችሁ ወይም የእናንተ ሪፌራል የሚገኛለ፣ ስለዚህ ሪፌራል የሚላለ። ስለዚህ ሪፌራል አድርጋችሁ ኮርሱ ከተሸጠ 10% 5 እስከ 10% ኦሎሞስት 10% ለእናንተ ገቢ ይሆናል። በአካውንታችሁ ዲፖዚት ይደረጋል ማለት ነው። ያንን ዊዝድራው ማድረግ ትችላላችሁ። ኮርሱን ሪፌር አድርጋችሁ ያን አንድ ኮርስ ከተሸጠ የኮርሱ 10% ነው ማለት ነው የሚታገኙት። ኦኬ ሶ እሱ ምንድን ነው ኮርሳችሁን እንዴት ኮርስ አክሰስ እንደሚታደርጉት። ኦኬ ስለዚህ ያ እንዴት ስለዚህ ኮርስ እንዴት ነው በሪፌራል የምታደርጉት? ይሄ የእናንተን አይደንቲፋይ የሚያደርግ ኮድ ነው። ስለዚህ ይሄንን ኮድ ለሰው ሼር ታደርጋላችሁ። ይሄን ኮርስ ሊንኩን ሼር ስታደርጉት ሰዎች መጥቶ የሚገዛው በዚህ ሊንክ ነው ማለት ነው። ኦኬ ሶ በዚህ ሊንክ መጥቶ ከገዛ የእናንተ አካውንት ላይ አውቶማቲካሊ ምን ያክል ከዛ ኮርስ ሪፌር ስላደረጋችሁ እንዳገኛችሁት ይታያል። ኦኬ ስለዚህ እሱ ሪፌራል ነው። ይሄ ምንድነው ዲቫይሶች ሊሚትድ ነው። የእናንተን ኮምፒውተር ዲቫይስም አሁን ለምሳሌ ከረንትሊ የተኛው ዲቫይስ በየተኛው ኮምፒውተር እናንተ ሎግን እንዳደረጋችሁት ያንን ሁሉ ኢንፎርሜሽን እዚህ ካፕቸር ያደርጋል። ስለዚህ ያንን ማየት ትችላላችሁ ማለት ነው። አጠቃላይ የስቱደንት ዳሽቦርድ ይህን ይመስላል። ኤኒ ጥያቄ ካላችሁ በኢንፎ አት ጂኤክስ ካምፕ ዳት ኮም መጠየቅ ትችላላችሁ። ስለተከታተላችሁ አመሰግናለሁ። መልካም ቀን።